መንግስት የትግራይ ክልልን በጀት ለመልቀቅ አልወሰንኩም አለ። መከላከያ ወታደሩን በእንባ ያራጨ አቀባበል ተደረገለት። ግብጽ ወደ ሱዳን የላከቻቸው የጦር አውሮፕላኖች ከባድ ጥርጣሬ አስነሱ። የኢትዮጵያ ኤምባሲ ለአውሮፓ ህብረት መረር ያለ መልእክት አስተላለፈ። ለመብረር ፍቃድ የተሰጣቸው የእርዳታ ድርጅቶች ድምጻቸው መጥፋቱ ተሰማ። የወልቃይት አስተዳዳሪ ለህወሓት ጥብቅ መልእክት ላኩ። ሰላም እንደምን ቆያችሁ ውድ የቻናላችን ቤተሰቦች። ለትኩስ መረጃ ፍላጎታችሁ የሆኑ ዘንድ የመረጥንላችሁን አንኳር ርዕሰ ጉዳዮች ልናደርሳችሁ ስንድታችንን ጨርሰን ተገኝተናል። ከዝርዝሮቹ ጋር ሰናይ ቆይታ ተመኘን። ግብጽ ወደ ሱዳን የላከቻቸው የጦር አውሮፕላኖች ከባድ ጥርጣሬ አስነሱ። በአሜሪካ የምትደገፈው ግብጽ እርዳታ የጫኑ ናቸው የተባሉ አራት ግዙፍ የጦር አውሮፕላኖችን ወደ ሱዳን ሰዳለች። ታዲያ ይሄ ነገር እንደተባለውም እርዳታ ሳይሆን ግድቡ ላይ ጥቃት ለማድረስ አሊያም ህወሓትን ለመደገፍ የተላከ ሊሆን ይችላል ሲል ደጀን ያሰፋ ተከታዩን አስነብቧል። የግድባችን ሙሊት መጀመሩን ተከትሎ ግብጽ የምትይዘው የምትጨብጠውን አታለች። የነብስ ግቢ ነብስ ውጪ ዘመቻ እያካሄደች ትገኛለች። ግብጽ የሶስትዮሽ የትብብር ማዕቀፉን በመፈረሟ አሁን ላይ ሰማይ ብትቧጥጥ የሚቀየር ነገር እንደማይኖር አውቃ ተስፋ ከቆረጠች ቆይታለች። ነገር ግን አሁን እንዲህ እየተራወጠች ያለችው ከጀርባ የአሜሪካና የእንግሊዝ እጅ እንዳለበት ግልጽ ነው። የጁንታውም ጉዳይ በዚሁ መነጽር እንጂ ለብቻው የሚታይ አይደለም። ምዕራባውያኑም በኢትዮጵያ ተስፋ ቆርጠዋል። በተለይ ከኔ ወዲያ ማን ጀግና አለ የሚልና የሴት ጓደኛው ሰዓት ነግረው ለሌላ እንደታጨችበት ኮበሌ ጎረምሳ አሜሪካ እንዲህም ቡርም ቡር የምትለው በኢትዮጵያ ምድር ከዚህ ወዲያ በሪሞት ኮንትሮል የሚዘወር መንግስት እንደማይኖር ጠንቅቃ ስላወቀች ነው። አሜሪካ በዚህ ደረጃ አፍረተ ቢስ ሆና አርቃኗን ስትወጣ አየናት። በሰው ማጀት ካልፈተፈትኩ ስትል አሜሪካ ምን ያህል ወጥ የረገጠች ከጡንቻ በቀር ቅንጣት ጭንቅላትም ሀፍረትም የሌላት ተራይ ሰፈር ጉልቤ መሆኗን በግልጽ ተመለከትን። ከእነዚህ ጋር ነበሩ ያጋር ሆነን ስንሰራ ይኖር ነው ያስብላል። ለነገሩ ጁንታው ኢትዮጵያን ምን ያህል ሲጫወትባት፣ ምን ያህል ክብር አልባ እንዳደረጋትና ምን ያህል በእጅ አዙር በቅኝ ግዛት ሲያስገዛት እንደነበር አስተዋልንበት። ምዕራባውያኑ በተለይም አሜሪካ አንዴ አሸባሪው ጁንታ ወደ ድርድር መጥቶ ዳግም ወደ ስልጣን ካልመጣ፣ አንዴ የከሌ ጦር ከዚህ ካልወጣ ሲሉ፣ አንዴ በሕገ መንግሥታችን ሲመጡ፣ አንዴ ስለ ስንዴ፣ ሌላ ጊዜ ስለ ጄኖሳይድ ሲያወሩ፣ አንዴ ግድቡ ያለ ግብጽ ስምምነት ውሃ መሞላት አይቻልም ሲሉ፣ ምንም ማቆሚያ የሌለው ልቅ ፍላጎታቸውን ስናስተናግድ፣ የራሳችን ነገር የሌለን ብኩን ሀገር አስመሰሉን። ትላንት ስለ ሀገርና ክልል፣ ዛሬ ስለ ዞንና ወረዳ ካወሩ ነገ ስለ ቀበሌና መንደር ማውራታቸው አይቀርም። እጅግ ይቀፋል። በአጠቃላይ የአሜሪካ የእንግሊዝና የአውሮፓ ህብረት ጉዳይ ብዙም የሚያዛልቅ አይደለም። ኢትዮጵያ ካልፈረሰች አሊያም አብይን በግድያ ካላስወገዱ የሚተዉን አይመስሉ። ስለዚህ ዲፕሎማሲውን ከማጠናከር ጎን ለጎን ሌላ አማራጭ መንገድ ካልተዘየደ በቀር ኢትዮጵያን ከማፍረስ አሊያም አብይን ከማስገደል የማይመለሱ መሆናቸውን ኢትዮጵያውያን ልናውቅ ይገባል። ለዚህ ደግሞ የአብይን ስም በማጠልሸት ለጦር ፍርድ ቤት ከማሰብ ጀምሮ የኢትዮጵያን ችግር ዓለም አቀፋዊ ለማድረግና በሰላም አስከባሪ ስም ጣልቃ ገብተው እንደ ሶሪያ ሊያፈርሱን ብዙ ጥረዋል። ሆኖም እስከ ዛሬ በፈጣሪ እገዛ፣ በህዝባችን አንድነትና በመንግስታችን ቁርጠኝነት ነገሮችን ማኔጅ አድርገን ሁሉንም በድል ተሻግረን ጸንተን ቆመናል። ይኸው ዛሬ ደግሞ ግብጽ በአራት የጦር ኃይል አውሮፕላኖች የተጫነ እርዳታ ለሱዳን መላኳን የግብጽ ጦር ኃይል ልሳን በሆነው ፔጅ ገልጻለች። ይህ እርዳታ ግን ለሱዳን አይመስልም። ምናልባት ለጁንታ የሚላክ ጦር መሳሪያ ወይም ግድቡን እንመታለን ሲሉ ላስተላለፉት ዛቻ ትንሽ ሙከራ ማድረጊያና ማንቧተሪያ ሊሆን ይችላል። አሜሪካ እየዞረችን በመሆኑ መጠርጠር አይከፋም። የኢትዮጵያ ችግር ዓለም አቀፋዊ ይዘት እንዲኖረው በማድረግ አሜሪካ ጣልቃ የምትገባበትን ነገር እያመቻቸች ሊሆን ይችላል። ዞሮ ዞሮ ይህ ወቅት እንደ ወርቅ በእሳት ተፈትነን የምንወጣበት ጊዜ መሆኑን ልብ ማለት ያስፈልጋል። ዘላለም አቧራችንን እያራገፍን ክብር አልቦ የእከክ ሕይወት ከመኖር ይህ የመጣብንን ተግዳሮትና ፈተና በጽናት ታግለንና የሕይወት መሥዋዕትነት ከፍለን ብናልፍ እንኳን በሕይወት የተረፈው ቀሪው ኢትዮጵያዊና መጪው ትውልድ ግን ክብር ያለው ኑሮ እንዲኖር እናስችለዋለን። እስከ መቼ አሜሪካ ዛቻና ማስፈራሪያ ማራገፊያ እንሆናለን? ለዚያው ሐቅ ይዘን እነሱ ግን ገንዘብና ዘመናዊ ጦር ስላላቸው ብቻ እንዲህ ሊያዙን ይቃጣቸዋል? አሬ በቃናል። ያማል በጣም። ኢትዮጵያ በዘመኗ እንዲህ ተፈትና አታውቅም። ፈጣሪ ግን አስቸጋሪ ፈተናዎችን አሳልፎን እዚህ እንዳደረሰን ይህንንም በድል ያሻግረናል። ስለዚህ አስፈላጊውን ስነ ልቦናዊ፣ መንፈሳዊና ወታደራዊ ዝግጅት እናድርግ። ሁላችንም በየእምነታችን እንጸልይ። አንድነታችንን የበለጠ እናጠናክር። እንዋደድ፣ እንናበብ። የተቃውሞ ሰልፎች በውጭ በውስጥ ይደረጉ። ህዝባችን ለሁሉም ጥሪ ራሱን ያዘጋጅ። ሀገሬን ያለ ሁሉ ከመንግስት ጎን ይቁም። ኢትዮጵያን ያለ ሁሉ ከአብይ ጎን ይሰለፍ። ምርጫ ሳይሆን ግዴታ ነው። ሰራዊታችንም በወልቃይት ሁመራና ራያ ላይ በደንብ ይዘጋጅ።
ህዝቡም ከመከላከያና ከአማራ ልዩ ኃይል ጎን ይሰለፍ። የሱዳን ኮሪደሮች ላይ አስተማማኝ ዝግጅት ይደረግ። የአፋር ድንበሮች ላይ ጥበቃ ይጠናከር። መንግስትም የበለጠ ይትጋ። በዲፕሎማሲው የቻሎን ያህል ይሂድበት። የሚያግዙ ምሁራን በየኤምባሲዎች ይግቡና ያግዙ። ሎቢስቶች ይቀጠሩ። የተቻለ ሁሉ ቀረ ሳይባል ይሞከር። የኢትዮጵያን ክብርና ጥቅም ግን ለሰከንድ አሳልፎ አይስጥ። ይጨክን። የሚመጣውን ለማስተናገድ አመራሩም ዝግጁ ይሁን። ማዕቀብ ቢጣል፣ ጦርነት ቢታወጅብን፣ ሁሉንም ለማስተናገድ ይዘጋጅ። አማራጭ አጋሮችን ለይቶ ጥልቅ መግባባት ላይ ይደረስ። ለሁሉም አይነት እርምጃ ራሱን ያዘጋጅ። ሊነጋ ሲል ይጨልማል፣ መንጋቱ ግን የግድ ነው። የኢትዮጵያ አስደናቂ ድል ሊበሰር በደጅ ነው። አሜሪካ ልትዋረድ፣ ጠላቶቻችን ከስመው ዳግም ላናያቸው፣ ኢትዮጵያ ግን በድል ልትሻገር ቃል ከሰማይ ወጥቷል። ኢትዮጵያዊ ሁሉ ተነስ፣ መሻገራችን እሙን ነው። ደጀን ያሰፋን ለመረጃው እያመሰገንን ወደ ሁለተኛው መረጃችን አለፍን። የኢትዮጵያ ኤምባሲ ለአውሮፓ ህብረት መረር ያለ መልእክት አስተላለፈ። በቤልጅየም የሚገኘው የኢትዮጵያ ኤምባሲ ከሰሞኑ የአውሮፓ ህብረት በኢትዮጵያ ላይ ያወጣውን ያልተገባ መግለጫ አስመልክቶ እንዲህ ሲል ተቃውሞውን አሰምቷል። እንደ አውሮፓውያን አቆጣጠር ሐምሌ 6 ቀን 2021 በተካሄደው የአውሮፓ ፓርላማ ምልአተ ጉባኤ የአውሮፓ ህብረት ቀውስ አስተዳደር ኮሚሽነር ጃኔዝ ሌናርችች የተናገሩትን አሳዛኝ መግለጫ ተመልክተናል። በዚህ ውስጥም የኢትዮጵያ መንግስት የተኩስ አቁም ማወጁን ከበባ ብሎ የገለጸ ሲሆን ይህም እንደ አውሮፓውያን አቆጣጠር ሐምሌ 7 ቀን 2021 በአውሮፓ ህብረት ኦብዘርቨር ጋዜጣ ላይ ኢትዮጵያ በትግራይ ረሃብን እየፈጠረች ነው ሲል የአውሮፓ ህብረት አስጠነቀቀ በሚል ርዕስ ታትሟል። ከዚህ አንጻር ሪከርዱን ማስተካከል እንፈልጋለን። በብራሰልስ የኢፌዴሪ ኤምባሲ በቅርቡ በትግራይ ክልል የተጀመረው የአንድ ወገን ሰብአዊ የተኩስ አቁም በፌዴራል መንግስቱ የተፈጸመ ከበባ አስመስሎ መቅረቡን ሙሉ በሙሉ ውድቅ ያደርጋል። የህግ ማስከበር ስራው ከተጀመረ ጊዜ አንስቶ በትግራይ ክልል የተኩስ አቁም እንዲደረግ ዓለም አቀፍ ማህበረሰብን ጨምሮ አጋር አካላት ከተለያዩ አካላት ጥሪ ተደርጓል። ከዚህ አንጻር ጊዜያዊ የትግራይ አስተዳደር በሰብአዊ ምክንያቶች ስራውን እንዲያቆምና በክልሉም ሆነ በመላ ኢትዮጵያ ለሚከናወኑ የእርሻ ስራዎች አስፈላጊ የሆነው የዝናብ ወቅት እንዳያመልጥ ያቀረበውን ጥያቄ ከግምት ውስጥ አስገብቷል። የአውሮፓ ኮሚሽንም እንዲሁ በዚህ ጉዳይ በሚያወጣው እያንዳንዱ መግለጫ ላይ የተኩስ አቁም እንዲያደርግ በተደጋጋሚ ጥሪ ሲያቀርብ ቆይቷል። ስለሆነም የኢትዮጵያ መንግስት የአንድ ወገን ሰብአዊ ተኩስ አቁም ማወጁ ለራሱ ብሔራዊ ጥሪዎች ምላሽ ብቻ ሳይሆን በአጋሮችና በተለይም በአውሮፓ ኮሚሽን ለሚደረጉ ተደጋጋሚ ጥሪዎች ምላሽ የሚሰጥ በመሆኑ ድጋፍ ሊደረግለት የሚገባ ትክክለኛ አቅጣጫ ነው። ኮሚሽነሩ የኢትዮጵያ መንግስትን ረሃብን እንደ ጦር መሳሪያነት በመጠቀም ድንበሮችን በመዝጋትና የተለያዩ መሰረተ ልማቶችን በማውደም ክስ ሰንዝረዋል። በመሬት ላይ ያሉትን እውነታዎች ችላ ለማለትና በኢትዮጵያ መንግስት ላይ መሰረተ ቢስ ክሶችን ለመሰንዘር መምረጣቸው በጣም ያሳዝናል። የኢትዮጵያ መንግስት በክልሉ የሚከሰተውን ማንኛውንም ረሃብ ለመግታት፣ ለሰብአዊ ተቋማት ተደራሽነት ለማድረስ እንዲሁም በሁለት ዙር እርዳታ እስከ 70% ለሚሆኑ ችግረኞች ለማድረስ ጥረት እያደረገ ነው። የአንድ ወገን ሰብአዊ ተኩስ አቁም ማወጁ እነዚህን ዓላማዎች ለማሳካት የበለጠ ይረዳል። የፌዴራል መንግስት በትግራይ ክልል የሰብአዊ አገልግሎት እንዲያቀርቡ ፍላጎት ላላቸው ወገኖች ሁሉ የበረራ ፍቃድ የሰጠው ከዚህ ቃል ጋር በመስማማት ነው። እንደ አውሮፓውያን አቆጣጠር ሰኔ 21 ቀን 2021 የተካሄደው ብሔራዊ ምርጫ በሰላማዊ መንገድ ከተጠናቀቀ በኋላ በመስከረም ወር የሚከናወነውን ቀሪ ምርጫ ከግምት በማስገባት መንግስት በትግራይ ውስጥ ላሉ ህዝቦች ስለ ወደፊት የፖለቲካ አካሄድ በጥሞና እንዲያሰላስሉ ድል መስጠቱም ተመልክቷል። ይህም ጉልበትን ከማሳየት ይልቅ ለህዝቡ ቅድሚያ የሰጠ በማንኛውም መስፈርት እጅግ የላቀ ውሳኔ ነው። በሌላ በኩል የህወሓት ቡድን የእነዚህን ግቦች ስኬታማነት ለማደናቀፍ የተቻለውን ሁሉ ሲያደርግ ቆይቷል። በዚህ ረገድ ቡድኑ ሰብአዊ ተኩስ አቁም ጥሪን ውድቅ ከማድረጉም በላይ በድንበር አካባቢዎች ላይ ወታደሩን ለማሰባሰብ መርጧል። ትግራይን ከአጎራባች ክልሎች ጋር የሚያገናኙ ድልድዮችን አፍርሷል። እንዲሁም በአማራ ክልልና በኤርትራ ላይ ጦርነት ለመክፈት ቃል ገብቷል። ውግዘቶች መሰንዘር ያለባቸው በእነዚህ የህወሓት ጠባጫሪ ድርጊቶች ላይ ነው። በፓርላማዊ ምልአተ ጉባኤ ስብሰባ እንዲሁም በልዩ መልእክተኛ ፔካ ቪስቶ በቅርቡ በኢትዮጵያ መንግስት ላይ የተጣሉ ክሶች የክልሉን ቀውስ ለማቃለል አይረዱም። አጋሮቻችን የኢትዮጵያን ሁኔታ በትክክለኛው አኳኋን ለመመልከት መሞከርና አገሪቱ ለመፍታት እየሞከረች ያለቻቸውን ተግዳሮቶች መገንዘብና ለተወሰዱት አዎንታዊ እርምጃዎች እውቅና መስጠት አለባቸው በማለት ኤምባሲው መግለጫውን ይደመድማል። ከዚሁ ከትግራይ ጉዳይ ጋር በተያያዘው ሶስተኛው መረጃችን መንግስት የትግራይ ክልልን በጀት ለመልቀቅ አልወሰንኩም አለ። የፌዴራል መንግስት ከሐሙስ ሐምሌ 1 ቀን 2013 ዓ.ም ጀምሮ ስራ ላይ ከሚውለው የ2014 ዓመታዊ በጀት ለክልሎች ከሚደረገው የበጀት ድጋፍ ለትግራይ ክልል የሚደርሰውን ገንዘብ ለመልቀቅ ውሳኔ ላይ ለመድረሱን አስታወቀ።
የገንዘብ ሚኒስትሩ አቶ አህመድ ሺዴ ከሪፖርተር ለቀረበላቸው ጥያቄ በሰጡት ምላሽ መንግስት የትግራይ ክልል በጀት እንዴት መለቀቅ አለበት በሚለው አዲስ ክስተት በመሆኑ አሁን ላይ ሁኔታውን ማንም መገመት አይችልም ብለዋል። የህዝብ ተወካዮች ምክር ቤት ጠቅላይ ሚኒስትር አብይ አህመድ በተገኙበት ሰኞ ሰኔ 28 ቀን 2013 ዓ.ም ተመረጠ ባካሄደው 6ኛ ዓመት አራተኛ ልዩ ስብሰባው ለ2014 ዓ.ም ተመረጠ በጀት እንዲሆን የቀረበውን 561.7 ቢሊዮን ብር የውሳኔ ሐሳብ በሙሉ ድምጽ አጽድቋል። ከጸደቀው የ2014 ዓ.ም ተመረጠ በጀትና ለክልሎች ከመሰጠው የበጀት ድጋፍ የትግራይ ክልል 12 ቢሊዮን ብር እንደሚያገኝ የቀረበው የበጀት ሰነድ ያመለክታል። ይሁን እንጂ የገንዘብ ሚኒስትሩ የ2014 ዓ.ም ተመረጠ የትግራይ ክልል የበጀት አለቃቀቅ ሁኔታ ማንንም ሊገምተው በማይችልበት ደረጃ እንደሚገኝ የህግ ማብራሪያና ትንታኔ እንደሚፈልግም አስረድተዋል። ላለፉት 8 ወራት በትግራይ ክልል ከህወሓት ጋር የተደረገውን ጦርነት በመተው ሲዋጋው ከነበረው ህወሓት ይልቅ ለሀገሪቱ ስጋት የሆኑ ሌሎች ችግሮች ላይ ለማተኮር የፌደራል መንግስት የተናጠል ተኩስ አቁም አውጆ ከትግራይ ክልል ሙሉ ለሙሉ ለቆ መውጣቱን ባለፈው ሳምንት ማስታወቁ ይታወሳል። በዚህም የተነሳ ለክልሉ የ2014 ዓ.ም ተመረጠ በጀት እንዴት እንደሚለቀቅ አነጋጋሪ ሆኗል። የገንዘብ ሚኒስትሩ የበጀት አለቃቀቅና አፈጻጸሙ ገና ውይይት እንደሚፈልግና በሂደት እንደሚታወቅ ገልጸዋል። የፌደራል መንግስት ለ2014 ዓ.ም ተመረጠ ካጸደቀው በጀት ውስጥ 203 ቢሊዮን ብር ለክልሎች ድጋፍ እንደሚውል ተገልጿል። ለኦሮሚያ ክልል 69 ቢሊዮን ብር፣ ለአማራ ክልል 43 ቢሊዮን ብር፣ ለደቡብ ክልል 32 ቢሊዮን ብር፣ ለሶማሌ ክልል 20 ቢሊዮን ብር ተመድቧል። እንዲሁም ለትግራይ ክልል 12 ቢሊዮን ብር፣ ለሲዳማ ክልል 8 ቢሊዮን ብር፣ ለአፋር ክልል 6 ቢሊዮን ብር፣ ለቤንሻንጉል ጉሙዝ ክልል 3.6 ቢሊዮን ብር፣ ለጋምቤላ ክልል 2 ቢሊዮን ብር፣ ለአዲስ አበባ ከተማ አስተዳደር 3.3 ቢሊዮን ብር፣ ለሐረሪ ህዝብ ክልል 1.5 ቢሊዮን ብር እንዲሁም ለድሬዳዋ ከተማ አስተዳደር 1.7 ቢሊዮን ብር የድጎማ በጀት ተደልድሏል። የቀድሞ የትግራይ ገዢ ፓርቲ ህዝባዊ ወያነ ሓርነት ትግራይ ህወሓት የፌዴሬሽን ምክር ቤት ውሳኔን በመቃወም ትግራይ ውስጥ ጳጉሜ 4 ቀን 2012 ዓ.ም ተመረጠ ከህግ አግባብ ውጪ ክልላዊ ምርጫ ማካሄዱ ይታወሳል። ይህን ተከትሎ የፌዴሬሽን ምክር ቤት በ2013 ዓ.ም ተመረጠ ለትግራይ ክልል የሚመደብለት የድጎማ በጀት እንዲቋረጥ በማድረግ የፌዴራል መንግስት የወረዳ የከተማና የቀበሌ አስተዳደሮችን ጨምሮ በክልሉ ከሚገኙ ህጋዊ ተቋማት ጋር ብቻ የሥራ ግንኙነት በማድረግ በጀት እንዲደርሳቸው መወሰኑ ይታወሳል። ለመብረር ፍቃድ የተሰጣቸው የእርዳታ ድርጅቶች ድምጻቸው መጥፋቱ ተሰማ። በትግራይ የሚያስፈልገውን ሰብአዊ እርዳታ በአየር ለማድረስ አንድም ዓለም አቀፍ የእርዳታ ድርጅት እንዳልመጣና እንቅስቃሴ እንዳልጀመረ የኢትዮጵያ ሲቪል አቪዬሽን ባለስልጣን ለኢትዮጵያ ኢንሳይደር ገለጸ። በትግራይ ጉዳይ ላይ ስብሰባ ተቀምጦ የነበረው የአውሮፓ ህብረት በበኩሉ ለትግራይ ክልል ሰብአዊ እርዳታ በአየር ለማቅረብ ሂዩማኒቴሪያን ኤር ብሪጅ የተሰኘውን አገልግሎቱን ለመጀመር ዝግጁ መሆኑን አስታውቋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ኮሎኔል ወሰኔ ለሁነኛው ረቡለት ለኢትዮጵያ ኢንሳይደር እንደተናገሩት የኢትዮጵያ መንግስት ወደ ትግራይ ለሚደረጉ የሰብአዊ እርዳታ በረራዎች ፍቃድ ቢሰጥም እስካሁን ድረስ አገልግሎቱን ፈልጎ ወደነሱ የመጣ አካል የለም። የኢትዮጵያ አስቸኳይ ጊዜ መረጃ ማጣሪያ በትዊተር ገጹ እንዳስታወቀው የሰብአዊ እርዳታ ለትግራይ ክልል ማቅረብ ለሚፈልጉ ሁሉም አካላት የኢትዮጵያ መንግስት የበረራ ፍቃድ የሰጠው ከሰኞ ሰኔ 28 ጀምሮ ነው። በረራዎች የሚካሄዱት አውሮፕላን ማሳረፍ ወደሚችሉ ማንኛውም የክልሉ ክፍሎች እንደሆነ ኮሎኔል ወሰኔለ ለኢትዮጵያ ኢንሳይደር ተናግረዋል። በትግራይ ክልል 4 የአየር ማረፊያዎች የሚገኙ ሲሆን እነሱም በመቀለ፣ ሽረ እንደ ስላሴ፣ አክሱምና ሁመራ ከተሞች የሚገኙ ናቸው። የሁመራ ከተማ በአሁኑ ወቅት በአማራ ክልል የጸጥታ ኃይሎች ቁጥጥር ስር እንዳለች መረጃዎች ያመለክታሉ። የፌዴራል የጸጥታ ኃይሎች መቀለን ጨምሮ የትግራይ አካባቢዎችን ለቀው መውጣታቸውን ተከትሎ የኢትዮጵያ መንግስት የተናጠል የተኩስ ማቆም እርምጃን መውሰዱን ካሳወቀ በኋላ ዓለም አቀፍ የእርዳታ ድርጅቶችና ሰብአዊ ድጋፍ ሰጪዎች በክልሉ ላሉ እርዳታ ፈላጊዎች ሰብአዊ አቅርቦቶችንና ድጋፎችን ማድረስ እንዳልቻሉ ተደጋጋሚ ስሞታ በማቅረብ ላይ ይገኛሉ። ከቅሬታ አቅራቢዎች አንዱ የሆነው የአውሮፓ ህብረት በአሁኑ ወቅት ቅድሚያ ከሚሰጣቸው ሁለት ጉዳዮች ውስጥ አንደኛው እገዛ ለሚፈልጉ ሁሉ በቂ የሰብአዊ እርዳታ ማቅረብ መሆኑን አሳውቆ ነበር። የአውሮፓ ህብረት ማክሰኞ በትግራይ ወቅታዊ ሁኔታ ላይ የነበረውን ውይይት ሲያጠቃልል የመዝጊያ ንግግር ያደረጉት የህብረቱ ቀውስ አስተዳደር ኮሚሽነር ያኔዝ ሌናርቺች በትግራይ ያለው የሰብአዊ ሁኔታ በአስደንጋጭ መልኩ እያሽቆለቆለ ነው በማለት የሁኔታውን አሳሳቢነት አስገንዝበው ነበር። በትግራይ ግጭት ተሳታፊ የሆኑ ወገኖች መንገዶችን በመዝጋትና ወሳኝ የሆኑ ድልድዮችን በማውደም ለሰብአዊ አቅርቦቶችና ለሰብአዊ ድጋፍ ሰጪዎች ጋሬጣ መሆናቸውንም በዚሁ ንግግራቸው ጠቅሰዋል። ሁሉም ወገኖች ዓለም አቀፍ የሰብአዊ ህግን በማክበር የሰብአዊ እርዳታ ተደራሽ ይሆን ዘንድ እንዲያስችሉ ጥሪ ማቅረባችን ሊቀጥል ይገባል ያሉት ሌናርቺች ለዚህም የአውሮፓ ህብረት በሰብአዊም ሆነ በፖለቲካው ወገን የበለጠ አስተዋጽኦ ለማበርከት ዝግጁ መሆኑን አስታውቀዋል።
በሰባ ያቀርቦት ረገድም ህብረቱ አስቸኳይ እርዳታዎች ለማድረስ አስቸጋሪ በሆነባቸው ቦታዎች የሚጠቀምበትን ሁማኒቴሪያን ኤር ብሪጅ የተሰኘውን አገልግሎት ለመጀመር መዘጋጀቱን ገልጿል። የአውሮፓ ህብረት ሁማኒቴሪያን ኤር ብሪጅ የተሰኘውን አገልግሎት የጀመረው ዓለም አቀፉ የኮቪድ ወረርሽኝ መቀስቀስን ተከትሎ ነው። በግንቦት 2012 የመድኃኒት ቁሳቁሶችን ለማዕከላዊ አፍሪካ ሪፐብሊክ በማድረስ የጀመረው አገልግሎቱ በርካታ የአፍሪካ፣ እስያ፣ የሰሜን አሜሪካ ሀገራትን አዳርሷል። አገልግሎቱ ከመድኃኒት አቅርቦት ተሻግሮ በአየር ትራንስፖርት ገደቦችና በአስቸጋሪ የሰብአዊ ሁኔታዎች ውስጥ ያሉ አካባቢዎችን ቆየት ብሎ ማካተት መጀመሩን የአውሮፓ ህብረት ማብራሪያ ያሳያል። ታጣቂ ቡድኖች በሚሰነዝሯቸው ጥቃቶች ወደ ውጊያው ድማ ለተቀየረችው የሞዛምቢኳ ካቦ ዴልጋዶ ክልል በዚህ ሳምንት እርዳታ ማድረስ የተቻለው ሁማኒቴሪያን ኤር ብሪጅ የተሰኘውን አገልግሎት ተጠቅሞ መሆኑን የአውሮፓ ህብረት በድረገጹ አስነብቧል። ይህ አይነት አገልግሎት የሚሰጠው ከአውሮፓ ህብረት አባል ሀገራትና ከእርዳታ ተቀባይ ሀገራት ጋር በሚደረግ ምክክር እንደሆነም የህብረቱ መረጃ ይጠቁማል። በትግራይ ክልል ይህንን አገልግሎት ለመጀመር የኢትዮጵያ መንግስት ስምምነት እንደሚያስፈልግ የአውሮፓ ህብረት የቀውስ አስተዳደር ኮሚሽነር በዚሁ ንግግራቸው ላይ ሳይጠቅሱ አላለፉም። የውጭ ጉዳይ ሚኒስትር ዴታ ሬድዋን ሁሴን ባለፈው አርብ ለጋዜጠኞች በሰጡት መግለጫ ለትግራይ ክልል እርዳታ ማድረስ ለሚፈልጉ ዓለም አቀፍ ተቋማት ፈቃድ እንደሚሰጣቸው ማስታወቃቸው አይዘነጋም። የእርዳታ በረራዎች በአዲስ አበባ በኩል እንደሚደረጉና የፌዴራል መንግስትም አስፈላጊውን ክትትልና ፍተሻ እንደሚያደርግም አስታውቀው ነበር። ከአዲስ አበባ ሲነሱም ሆነ ሲያርፉ በቂ ድጋፍ ይደረግላቸዋል። ቴክኒካል ሁኔታው ተፈትሾ መሬት ላይ ለሚሆነው ጉዳይ ግን መንግስት ኃላፊነት የሚወስድበት ጉዳይ ለጊዜው ዝግ ነው ሲሉ የፌዴራል መንግስት በቦታው ላይ ኃላፊነት እንደሌለው ገልጸው ነበር። መቀሌ ወይም ሽሬ ሲያርፍ የሚፈጸመውን ጉዳይ በተመለከተ አደጋም ቢደርስ የሚወስደው አካል ሌላ እንደሚሆን መንግስት እንደማይሆን ይህን አውቀው ግን መተባበር እንደምንችል ገልጸንላቸዋል ሲሉም አክለዋል። መከላከያ ወታደሩን በእንባ ያራጨ አቀባበል ተደረገለት። ዛሬም እንዳለፉት ቀኖች ጀግናዊ መከላከያ ሰራዊታችንን ደብረታቦር ተቀብላ ነበር። ማህበረሰቡ ዋጋ የከፈለለትን ለመቀበል ሽር ጉድ እያለ ዳቦ፣ ሙዝ፣ ውሃ በመያዝ ወጣቶች መንገድ ላይ በተጠንቀቅ ቆመዋል። በምስሉ ላይ የሚታየው ወታደር ከፊት ለፊት ይታየኛል። በፍቅር የሚቀበለውን ህዝብ እንዳየ ስቅስቅ ብሎ አለቀሰ። ምስሉን እያስቀረሁ በፊቴ እንባዬ እየወረደ ፎቶ አነሳሁት። አቀባበል ሲያደርጉ የነበሩ ዝናብ ያልበገራቸው ወጣቶችም እንባቸውን አነቡ። ወታደሩ የሁለት ዓለም ሰዎችን ያየ ይመስለኛል። አንዱ ህዝብ ሊጠብቀው የሄደውን ሰላሙን ሊያስጠብቅለት የቆመውን ታላቅ ሰራዊት ጠብቀኝ ብሎ ጠርቶ ከጀርባ ጓደኞቹን ይወጋ፣ በሌላ መልኩ ለጓደኞቹ ምግብ አጉርሶ ፍቅሩን የገለጸለት ህዝብ ሲያይ አነባዊ ደስታ እንባ። ደጀን ወደ ሆነው ህዝብ ሲመጣ ስሜቱን በእጄ ካሜራ እንዲያስቀረሁት በማለት ከቦታው መረጃውን ከነምስሉ ያደረሰን ዋለልኝ ብርቁ ነው። ወደ መጨረሻው መረጃ አለፍን። የወልቃይት አስተዳዳሪ ለህወሓት ጥብቅ መልእክት ላኩ። ዳግም የሚዋረድ የወያኔ ቡድን እንጂ ሂሳብ የሚወራረድበት አንዳች የአማራ ህዝብ አይኖርም ሲሉ የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪ የሆኑት ኮሎኔል ደመቀ ዘውዱ ጥብቅ መልእክት አስተላልፈዋል። ሙሉ መልእክቱን ቀጥለን እንመልከተው። የትኛውም ምድራዊ ኃይል ቢመጣ ዳግም ወደ ነበርንበት የሰቆቃና የግፍ ዘመን ሊመልሰን አይችልም። የወልቃይት ጠገዴ ሰቲት ሁመራ ህዝብ በማንነቱ ምክንያት ለ30 ዓመታት የግፍ ሲፈጸምበት የቆየ ህዝብ ነው። አማራነት ማንነት ይከበርልኝ ብሎ ጥያቄ በማንሳቱ ምክንያት ያለማቋረጥ በጅምላ ታርዷል። ሀብትና ንብረቱን ጥሎ ከራሱ ግዛት በሰላም እንዳይኖር ተደርጎ ተፈናቅሏል። ሀብት ንብረቱን ገዳይና ዘራፊው ቡድን ባሰማራቸው ኃይሎች ተዘርፏል። የእርሻ ማሳውን ሳይቀር በእብሪተኞች ተነጥቆ የጉልበት ሰራተኛ እንዲሆን ሆኖ ፍዳም መከራም ሲከፍል የኖረ ህዝብ ነው። አሁን በወልቃይት ጠገዴ የአማራ ህዝብ ዘንድ ያ የግፍ ዘመንና የመከራ ዘመን ላይመለስ ታሪክ ሆኗል። የትኛው ምድራዊ ኃይል ቢመጣ የወልቃይት ጠገዴ ሰቲት ሁመራ ህዝብን ዳግም ወደ ነበርንበት የሰቆቃና የግፍ ዘመን ሊመልስ አይችልም። የወልቃይት ጠገዴ አማራ ህዝብም ባይተዋር ሆኖ ከኖረበት ዘመን ተላቆ ነጻነቱን በማጣጣም ላይ ነው። ያ ጥቁር ዘመንና ታሪክ የአማራ ህዝብ ባደረገው ላስጨራሽ ትግል ላይመለስ ታሪክ ሆኗል። ትላንት በህዝባችን መሃል በሰገሰጋቸው የራሱ ተላላኪዎች ጭምር ሲወጋንና ሲያስወጋን የነበረውን የወያኔ ቡድን ለራሱ ነጥለን እርቃኑን አስቀርተነዋል። በአማራ ህዝብ መሃል የበቀሉ የወያኔ ተላላኪዎችም ከስመዋል። የአማራ ህዝብም ከከፋፋዩ የወያኔ ስርዓት ተላቆ ውስጣዊ አንድነቱን ማጠናቀር ጀምሯል። አሁን ሁሉም ነገር ቀላል ነው። በጦርነት ሜዳ ማሸነፍም ሆነ መሸነፍን ማን እንደሚችል ወያኔዎች በእብሪት ተወጥረው በፈጸሙት ትንኮሳ ልካቸውን አሳይተናቸዋል። ትላንት ዛሬ አይደለም። ትላንት ትግላችን ከሁለት ኃይሎች ጋር ነበር፣ በህዝባችን ውስጥ ከተሰገሰጉ ተላላኪዎችና ከወያኔ ዘራፊና ገዳይ ቡድን ጋር ነበር። ያም ሆኖ እውነት ላይ ቆመን ባደረግነው የጋራ ትግል እርቃናቸውን አስቀርተን ጫካና ዋሻ አስገብተናቸዋል።
ካሁን በኋላም ከገባበት ጫካና ዋሻ ተመልሶ ዳግም የሚወረድ የወያኔ ቡድን እንጂ ሂሳብ የሚወራረድበት አንዳች የአማራ ህዝብ አይኖርም ብለዋል። ውድ ቤተሰቦቻችን በዚህ መሰናዶ ያዝንላችሁን መረጃዎች እዚህ ላይ ቋጭ። አዳዲስ የፈታ ዴይሊ መረጃዎች ሲወጡ ማሳወቂያ እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ እያልን በሌላ መረጃ እስክንገናኝ ቸር ቆዩን።